ልጄን ልጄን she is give my baby she is samri's give my baby my baby is I need go ደምርመራ ያ I need go ደምርመራ yeah everybody she is baby my baby not for fun nor for fun fun is no half baby Gigi's yesterday she's እኔ እስካሁን ድረስ የታገስኩት እስክትወልድ ድረስ እንደውም እኔ ያሰብኩት ለራሱ ሴት ልጅ ስታርግ ብትሞትሳ ብትሞት እውነቴን ነው የምላችሁ ብትሞት ያ ጂጂ ለራሱ እድሜያ ሙሉ እኔን ነው ምን ትተክሶ ነበረች ወይኔ ጃፈር እኮ ሁሌ ቀን ስለሷ ያኔ ስለ ሳምሪ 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 እያለች ሞተች ብላ ስለምታስብ እኔ ግን ያንን ነገር አፍኛ አስቀመጥኩኝ ትውለድ እርጉስ ላይ ነች በዚህ ሰዓት የሚያስፈልጋት ብዙ ወሬ አይደለም ትውለድ ብዬ ወለድሽ ዩ ጊቭ ቤቢ ዩ ነው ቤቢ ዩ ቤቢ ልጁ የፋኒ አይደለም እንዴ ብያችኋለሁ ወንድሞቼ በቀደም ነግራችሁ ነበረ አዋ ፋኒ እያለች ነበረ ጂጂ ምንድን ነው ልጁ የኔን እንደሆነ ጂጂ ልትናገር ነው የምሬ ነው የምላችሁ አይ ፈኒ ያለቹ ምንድነው ወዮ ፈኒ ያለቹ ወዮ ፈኒ ኦ ማይ ጋድ አም ኖት ክርስቲያኖ ሮናልዶ ዩ ኖ ላጨማኩ ይሄ እንዴ በእናትሽ ክርስቲያኖ ሮናልዶ አስመሰልሽኝ እኮ ፍርማ ምናምን ነገር ውበት ይገለኝ ነው ማይ ጋድ ኦ ማይ ጋድ ሚ ቢዩቲፉል ምን ምንድን ነው ግን እንዲህ ማማ ኖ ሚ ቢዩቲፉል ኦ ማይ ጋድ ሚ ቢዩቲፉል ኖ ቢዩቲፉል ሚ ኖ ዩ አር ኦ ማይ ጋድ እኔ እንደው መጀመሪያ ሳይ ማለት ነው ይሄድሽ ከሌላ ፕላኔት ነው ብዬ ያሰብኩት ሚ ቢዩቲፉል ኖ ቢዩቲፉል ሚ ኖ ሚ ኖ ቢዩቲፉል ሚ ኖ ቢዩቲፉል ሲሪየስሊ You say you are not beautiful? No, not beautiful, man. My... እና ጋሽ አዲስ ህይወት ትዳር እንዴት ነው እየተለመደ ነው ቆንጆ ነው ቆንጆ ነው ትዳር ማይገርም ሚስቴ እንዴት ሴክስ ትችላለች መሰለህ አቃለው ምን ማለቴ እንት ይሆናል ታታታ ግምት ነው ግምት ነው ጋሽ ነው አዎ ግምት ነው አዎ ግምት ነው እሺ በቀደም ነው ስማ አንተ እ ሻራት ገባም ዛሬ ውድ ነው እ ውድ ነው ወዛ ዛሬ ውድ ነው ዛሬ ነው ዛሬ ስማ ምንድን ነው ያንተ ሰውነት ውድን በቢያስ ነው እንደ ውድ ነው ሴት ልጅ በፍቅር ጠብ ማድረጊያ አምስት መንገዶች ጠብ ብቻ አይደለም ከእናንተ ውጪ እንዳታይ እንዳታስብ እንዳታልምን ጭምር የሚያደርጉ የተለያዩ ነጥቦች ስትበላ ስትጠጣ የተለያዩ የህይወት እንቅስቃሴዎች ውስጥ ሆናም ከእናንተ ሐሳብ ውጪ ፈቅ እንዳትል የሚያደርጉ የተለያዩ አምስት መንገዶች እንደውሻ ኋላችሁ እያለከለከች እንድትከተላችሁ የሚያደርጉ ነጥቦች ይጧ ስኪንኩ አጠቀት ከእናንተ ውጪ ማሰብ እስከሚያስጠላት የሚያደርጉ የተለያዩ ዘዴዎች ካሉ ኮሜንት ላይ ጻፉልኛ እኔ ምን አቃቱ እንዴት ምን ተጽፋለሁ ይቂት ስንቀጠቀጥ ያዩት ክሊፕ ላይ ነው አምስት መንገዱን ተውት አንድ መንገድ ነገር ዋፋ ምን ይሃ አነየ አነመ انا عاوز اتعلل በጣም ከባዱ ነገር ምን እንደሆነ ታውቃለህ ባለ ትዳር ሆነ ለሚስት ስልክ መስጠት
በቃ ትከተላታለህ ከስር ከስር ቴክስት ገባች እንትን ገባች ብለህ ትከተላታለህ። ጨረሽና አይ አልጨረስኩም። ሽንት ቤት ሁላ ስገባ ትከተላታለህ እና ትቆማለህ። እንዴ ምን ሆነ ነው? አይ ልቁምልሽ ብዬ ነው እንዴ? አፈሪም እዛ በኋላ እሷ ደግሞ አሰማም በቃ እንትን ትላለች። ስልኩን እንዲህ እንዲህ ታደርገዋለች ምናምን አንተ በቃ እንዲህ እንዲህ ያይ ጨረሽ? አይ አልጨረስኩም። ምንድን ነው ሌላ ነገር አለ እንዴ ምናምን ስትል አይ የለም ግን አልጨረሽ? ከባድ ነው ህይወት፣ ትልቅ ተራራን እንደ መውጣት ነው። ከአንዳንድ አይሳካም። ደግማችሁ ደጋግማችሁ መሞከር አለባችሁ። ስትሞክሩ ስትጀምሩ ብዙ አይነት ስህተት ትሰራላችሁ። ስህተታችሁን እያዩ ሰዎች ይስቅባችኋል። ነገር ግን እንዳታቆሙ። የወደዳችሁ ሰው ክዷችሁ ይሄዳል። ትዳራችሁ ይፈርሳል። ገንዘብ ታጣላችሁ። ነገር ግን አታቁሙ። ግፉ ግፉ፣ ሂዱ፣ ወደ ፊት ለፊት ሂዱ፣ ጣሩ። ጫፍ ላይ ስትደርሱ የምትመለከቱት ስኬት፣ የሚሰማችሁ ስሜት፣ ቪው በሙሉ ከድህነት ማምለጥ፣ ሰዎችን መርዳትና እዚህ ዓለም ላይ የእናንተን አሻራ ጥሎ መሄድ የህይወታችሁ ዓላማ ነውና ተራራውን መውጣትን አታቁሙ። ከጫፍ እስክትደርሱ ድረስ ስትራቴጂ፣ እውቀት፣ ሰውና ወደ ፊት ለፊት የሚወስዳችሁን ነገር ሳታቋርጡ ፈልጉ። ምንድን ነው ላሳያችሁ? ሲክስ ፓክ ይሄ ነው። አያችሁ? አንድ ሁለት ሶስት፣ አንድ ሁለት ሶስት። ሲክስ ፓክ የምንለው ይሄንን ነው። ሌላ ነገር ምንም የለም። እሱን እንዴት አድርጋችሁ መስራት እንዳለባችሁ በቀላሉ ሊያሳያችሁ ይችላለው። ይሄንን ደግሞ ወደ ዩቲዩብ ቻናል ሄዳችሁ ዩቲዩብ ቻናል ላይ ሰብስክራይብ አድርጋችሁ ብዙ ነገር እናንተን አስተምራለሁ ማለት ነው። እውነቴን ነው የምላችሁ። አዎ፣ ዝም ብዬ ነፃ እዚህ ላይ መጥቼ ከማያሳያችሁ ፌስቡክ፣ ዩቲዩብ ቻናል ሽስቢ ጃፈር ማለት ይሄ ነው። ሁሉ የካሜራ ባለሙያዎችን ቦታውን ያመቻቹላችሁ ሰዎች ነው። አብዛኛው ሰዎች ጃፈርን ፌስቡክ ላይ የምታውቁት ጫታም፣ ሽሻም፣ ጫት የሚቀም የሚጠጣ የሚያጭስ አይደለሁም። አላጭስም፣ አልጠጣም፣ አልቅም። ስፖርተኛ ማን ማለት ነው ይሄ ያብዘ ይኸውልሽ፣ አደራሽን ሰው ቤት ተቀጥረሽ እንዳሰ አደራሽ። በቃ የራስ መፋቂያ ማዞርስ ሎተሪስ መሸጥ ቢሆን የራስ እንጂ እኔ ቴክኒክና አሁን በዲግሪ የተመረኩ ሰው ነኝ። ግን ዜሮ አንዲት ደሞዝ ኪሴ ገብቶ ያቅም ንጹህ ኒት ብሏል እኮ። የራስ ቤት ይሻላል የእናት ቤት ይሻላል አልጫ መረቁ ብሏል እኮ ጥላሁን ገሰሰ። ነፍስ ይማር አለማየሁ እሸቴ። አይ ቦስ እንደው ቋሚና ሟች ታመሳስልብኝ። እንደው ገንዘብ ይሆናል አሁን የድሃኔ በረሃ ተንከራትቼ። ሃይ ሃይ፣ ሃው አር ዩ? አም ፋይን፣ ሃው አር ዩ? አም ፋይን። ሃይ ሃይ፣ እኔ ካፕቴን ጃክ ስፓሩ ነኝ። እሷ ቤቲ ናት የሰራችን። አስተው ማን ነው አራንቺ ደብራል ዋስጢም ነው ይሰማ። አረ ብራዘር ዋስጢም ነው። አረ ሞትክበት ባክ ማስወቅ ያረከው እኮ ያንተ ማን እንደ አረ ዋይ ዳዲ እቀዳላለሁ። አረ ተው አልፈልግም። ከየት ከዚህ ነው የምቀዳልኝ? ያንተ ምን ይደብራል? ይደብራል እንዴ? ዋ ነው እንዴ? ደም ነገገማ ሽማግሌያችሁ ዛ አታውቅ እንግሊዛ ዝጋ አማርኛ ሰው በግቢው ባጠፍ ሁሉ ኢንጆይመንት ማድረግ ይችላል እንዴ? ለምንድን ነው ሳንደርስብሽ በሰው የውስጥ ጉዳይ የምትገቢው? ማንን ነው? ሰንሽን ነው? እኔን ነው? አይሰማም። ሰንዬ እንደው አትገኝም። ሜርኩሪ ነች። አዋቁ አዋቁ ተይዟል። ሳኩልሽ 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 እዚያ ላ ሸክላ ሰሪ ደሃናታሎ ኢንቶማዳሬ ማን በነገራት ጥበቡን
ያንገላፈረ ፈራሽ መሆኑን